1966 ነሐሴ 17 ከአባቴ ላምቢሶ አምሾ ፒኤችዲ በቀለ ሽለቴቦ ነርስ ነው የተወለድኩት ዱራሜ ከተማ። በጣም ወሳኝ ሰዓት ላይ ጎበዝ ባዮሎጂ አስተማሪ ነበሩ። ጋሻያ ነው ይባላሉ፣ አሁንም አሉ። ሻሸመኔ አብዮት ጮራ ትምህርት ቤት ነው የሚባለው። ሻሸመኔ እኛ ትንሽ ሆነን የተማርንበት እዛ ሆስፒታሉ አጠገብ ከራራ ኤዱ የሚባል ነበር። ያኔ እስከ ስድስት እዛ ጨርሰን ሰከንደሪ አብዮት ጮራ። በጣም ጊፍትድ አስተማሪ ነበር። ባዮሎጂ በጣም ወዳለሁ። ቀጥሎ ማትስ ወዳለሁ። ማትስ መውደድ የጀመርኩት ሃይስኩል ነው። መንግስት አብ ተገኝ የሚባል አስተማሪ ነበረኝ። ኤርትራዊ ነው፣ በጣም ጂኒየስ። ቁጥር ሰው እንደዚህ ማለት ጉድ ነው ብትዩ። አሁን ድረስ ትዝ ይለኛል። ፊዚክስም መስፍን የሚባል አስተማሪዎች ማተር ያደርጋሉ። ከፍ ስትይም አክሊሉ ባዮሎጂ እና እኔ የእኔ ግራም ይገባ ነው። ባዮሎጂም ወዳለሁ፣ ቁጥርም ወዳለሁ። ዩዥዋሊ እነዚህ ሁለቱ አብረው አይሄዱ። ኦርቶፔዲክስ ላይ ግን ሁለቱም ስለተገጣጠሙ ደስ ይለኛል። ኦርቶፔዲክስ ላይ ብዙ ፊዚክስ ብዙ ማትስ አለ። ሁለቱም ወላጆቼ ገና ሲጀምሩ ነርሶች ነበሩ። በኋላ ነው አባቴ ሌሎች ነገሮች ተምሮ የሄልዝ ፋሲሊቲ ማኔጅመንት ወደ ማኔጅመንት ወደዚህ ወደዛ ወደዛ ነገር የገባው። እናቴ ኦል ሀር ላይፍ ነርስ ነበረች። ኦፕሬሽን ክፍል እያየን ነው ያደግነው። እነዚህ ነገሮች መቼም ኢንፍሉዌንስ ሳያደርጉኝ አይቀሩ። ሶ አምስት ዓመት አንደኛ ክፍል ሲሆን ማያቸው የኩባ ሐኪሞች ነበሩ። ፈረንጅ ወታደሮች ቆስለው አይቻለሁ እዛ ሆስፒታል። ከሶማሌው ጦርነት በኋላ የመጡ የሚቆዩ ደግሞ አይለቅም። አንዴ ጦርነቱ ይቆማል እንጂ ሕክምናው አንድ አመት ሁለት አመት ይቀጥላል። ስለዚህ ይሄ ነገር ኢንፍሉዌንስ የሚያደርገኝ ይመስለኛል። መጀመሪያ 4 ኪሎ ነው አይደል? ያው ምንገባው ሜዲሲን በሙሉ 4 ኪሎ ነበር ሙሉ አመት 6 ኪሎ 4 ኪሎ ኤፍቢ ምናምን የተለያዩ ኮርሶች ወዲህ ወዲያ እያልሽ ትወስጃለሽ። አብዛኛው የደረቅ ናቹራል ሳይንስ 4 ኪሎ፣ ኢኮኖሚክስ፣ ፊሎሶፊ፣ ሎጂክ፣ ሳይኮሎጂ ምናምን እነዚህን 6 ኪሎ ነው የወሰድ ነው የሚያያዙ ከኛ ጋር። ከዛ ጎንደር ሄድን 2 አመት። ከሄድን በኋላ 6ቱን አመት እዛ ቆየን። ኢንተርንሺፕ ልንጨርስ አካባቢ ጦርነቱ ተነሳ። የዛኛው ሚሊኒየም የመጨረሻ ባች ነን እኛ 1999 ማለት ነው። ጦርነቱ ተነሳ። የኢትዮ ኤርትራ የምንመረቅበት ሰዓት ነበር። ከመሀል ሀገር ሰው እስኪሄድ ጊዜ ይባክናል ተብሎ ጠቅላይ ሚኒስትሩ እንድንዘምት ጠየቁን። ፋክስ ተደረገ። ስለዚህ ሁላችንም ከግራጁዌሽን በኋላ መጀመሪያ መዝመት እንዳለብን ተነገረን። ከዛ ሰርቪስ በኋላ ነው ወደ የግቢ የተመለስ ነው። ተመልሼ እኔ ሰርጂካል ዲፓርትመንት የአጥንት ሕክምና የመጀመሪያ ሌክቸረር ሆኜ እዛ ዩኒቨርሲቲ ቀረው። ጎንደር 1-2 አመት አስተምሬ ለስፔሻሊቲ እዚህ መጣሁ። እዚህ ኦርቶፔዲክስ ሬዚደንሲ ጨረስኩ በፈረንጅ 2006። እዛ ጥሩ ውጤት ነበረኝ። ጥሩም በዛ ቫካንሲ በወጣው ጎንደር እና ይሄኛው ግቢ ባላቸው አግሪመንት ተፈቅዶልኝ እዚሁ ቀረው። ከዛ የስፔሻሊቲ ጨርሼ 1-2 አመት እንደዚህ አካባቢ ስራ ላይ እንደቆየው ሰብ ስፔሻላይዝ ማድረግ ነበርብኝ። ሌሎች እዚህ ማይሰጡ አድቫንስድ ኮርሶች፣ ስኪሎች፣ ትሬኒንጎች መውሰድ ነበረብኝ። እዚህ ብዙ የተለያዩ ሀገሮች አውሮፓም፣ አፍሪካም፣ አሜሪካም እየተዘዋወርኩኝ ራሴን አፕግሬድ እያረኩ ሰብ ስፔሻላይዝ አረኩ። ትምህርት ያው በሜዲስን አይቆምም። አሁንም 2ኛ ሰብ ስፔሻል፣ 3ኛ፣ 4ኛ የሆነ ኮርስ የሆነ ነገር እድሜ ልክ ሲፒዲ ትወስጃለሽ። ትምህርት ማይቀር ነው። አሁን የክፍሉ ኃላፊም ነኝ። የመጀመሪያውም አይ ቲንክ ይባላሉ ለመሰለኝ በየቦታው የት አበሻ ወይም ኢትዮጵያዊ አጥንት ሕክምና ፕሮፌሰር ነኝ። አንድ እስከ 4 የወጣ ነው እዛው ስታፍ ሆነን ቀረን።
እንደዛ የተለመደው ያኔ እንደዛ ትልልቅ የሚባሉት የዱሮ ዲፓርትመንቶች ነው የምትገቢ እና ይሄ ኦርቶፔዲክስ እና ተመሳሳይ የሆኑት እንደ ሰከንድ አዲስ ዲፓርትመንቶች ስለሚታዩ ስም ያለው በፊት የታወቀ ኢስታብሊሽ ያደረገ ቦታ እንድትገቢ ነው የሚፈለገው። ስለዚህ እንደገና እዚህ ደግሞ ፕራክቲስ የሚደረግበት ነገር የለም፣ ብዙ እቃ የለም፣ ተቋምም የለም፣ ሰዎችም የሉ። ያሉት ኦርቶፔዲክ ሰርጅኖች ያኔ በጣት የሚቆጠሩ ናቸው። አንድ ፈረንጅ ነበር ጀርመናዊ ጎንደር፣ ስታይነር የሚባል ዶክተር ስታይነርም ሄድ፣ መንግስት ሲቀየር ጠቅልለው ነው ሄዱት ሁሉ። እዚህ የለም፣ ሪፈር የምታደረዩም ሰው የለም፣ ጋይድ የሚያደረግሽም ሰው የለም። ስለዚህ ተመርቀህ ምን ትሰራል የሚል አይነት ነገር ነበር። ግን በጣም ነገሮች መለዋወጥ ጀመሩ። እኛ ተመርቀን ሳይሆን ገና ተማሪ እያለን ራሱ በተለይ ጥቁር አንበሳ ብዙ እቃዎች መጡ። የውጭ ሀገር አስተማሪዎች ነበሩ፣ አገር ውስጥም ያሉት ኮሚትድ ናቸው። በጣም ይሄ ዲፓርትመንት ያው አፍሪካ ውስጥ ከነበሩ ግንባር ቀደሞች ዲፓርትመንቶች አንዱ ነው እና አሁን 33 34 ዓመት ሆኖታል። ፈርስት ነው እዚህ ምድር ኢስት አፍሪካ የመጀመሪያው። ብዙም አፍርቷል። ብዙ ሰዎች ከውጭም ከሀገር ውስጥም ከየትም ይመጣሉ እና እዚህ ያለው ታሪክ ሌላ ነው እና ጠንካራ እየሆነ ሄደ። ተማሪ ሆነ ራሱ ልንጨረሳ አካባቢ 2005 በፈረንጆች 2006 2007 በጣም ስትሮንግ እየሆነ ሄደ። ከ2008 9 ምናምን ጀምሮ ሰብ ስፔሻሊቲ ሁሉ መታሰብ ጀመረ። እቃዎች ተገዙ፣ እቃዎች መጡ። አቴንሽን ለቴሪሸሪ ኬርም መንግስት መስጠት ጀመረ። በዛ ጠንካራ እየሆነ ወደ ሌሎች ሀገሮች በተለይ 2005 ቱርክ ሄጄ ነበር ቺፍ ሬዚደንት ሆኜ ፔፐሬን ላቀርብ። ጉድ ነው ያየሁት። በቃ ስመለስ ኦርቶፔዲክስ እንደዚህ ሰፊ ነው፣ ይህ ሁሉ ኢንዱስትሪ አለ፣ ይህ ሁሉ ቴክኖሎጂ አለ፣ እግር እጅ ይቀየራል፣ ጆይንት ምን ጉድ መጥቼ እዚህ ለጓደኞቼ እዚህ አሁን ብዙዎቹ ሄደው የመጡ ውጭም ተምሮ ያሉ አሁን ሌላ ታሪክ ነው እዚህ ሀገር ያለው። በጣም ብዙ ውጭ ያለ ነገር እዚህ የሌለ ኦልሞስት የለም። ግን ፕሮግሬሲቭሊ በቃ እሰይ እንኳን ገባው እሰይ እያልኩኝ ነው። የሐኪሞች ላይፍ በቃ እንዲሻሻል የጤና ባለሙያ የሁሉ ኮምፓራብል ከሆኑ ሀገሮች ጋር ወደዛ ስታተስ እንዲመጣ ይህን ፖዘቲቭ በሆነ ወይ ኢንሹራንስ ሄልዝ ኢንሹራንስን ጨምሮ ሲታመም ሐኪሙ አይተሻል እየተዋጣ ነው ምናሳክሙ። እዚህ መጽሐፍ ቅዱስ ላይ ይላል የሚያበራየውን በሬ አፉን አትሰረው ይላል። ሲወቃ አውድማ ላይ እህል ምናምን በሬው እየበላ ነው የሚወቃው። ጤፍ ሲወቃ እየበላ ነው። ከዛ ባይብል ላይ እስር አድርገሽ አንዳንድ ቦታ ይታሰራል። አሁን ክልክል ነው፣ እየበላ እዛው ይውቃ ነው የሚለው። ቢኮዝ ሂዝ ማኒፋክቸሪንግ አሎት ፕሮዲሲንግ አሎት እና ከዛች ጎረስ ቢያደርግ ኢትስ ናቲንግ። ስንት ኩንታል ልትጭኝ አይደል እንዴ በሬው በወቃው። ስለዚህ እኛም ጋር ሐኪሞች የሚያክሙባቸው ተቋሞች ውስጥ በተለይ ጤናቸው ቢጠበቅ በነጻ ቢታከሙ፣ ሄልዝ ኢንሹራንስ ሜዲካል ኢንሹራንስ ለሌላውም ህዝብ በጣም የጤና ኢንሹራንስ ዴቨሎፕ ማድረግ አለበት። እኛ ሀገር እዚህ ላይ እንዲሰራ ለፖሊሲ ሜከሮች እኔም ለማገዝ ጓደኞቼም ለማገዝ ከእኔ የተሻለ የሚያውቁም ለማገዝ ዝግጆች ነን። ይሄ አሳሳቢ ጉዳይ ነው። እንደገና የሐኪሞችን ቤኔፊት ጥቅማ ጥቅም ደሞዝን ጨምሮ ኮምፓራብል ከሆኑ ሀገሮች ከብዙ ቦታ ስለምንዞር እኛ እናያለን። ሬዚደንት ምን ይከፈለዋል፣ ኢንተርን፣ ሰብስፔሻሊስት በደንብ ስለሚታወቅ ስለምናወራ ማህበርም አለን። ኮሴክስ አሁን የ30 ምናምን አፍሪካ ሀገሮች ግሩፕ ነው። እንገናኛለን። ኬንያ፣ ታንዛኒያ ምናምን ቁጭ ነው አብረን እኮ ማህበርም አለን። ስለምናወራ እናያለን። ስለዚህ ኢኮኖሚያችንም እየመጣ ሲሄድ ወደ ላይ እያደግንም ከፍ እያለም ሲሄድ እነዚህ ነገሮች የሚስተካከሉ ይመስለኛል። ተስፋም አደርጋለሁ።